አክብሮታዊ ሰላምታችን በእያላችሁበት ይድረስ የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንዴት ናችሁ? ለተቅዳሜ ሰኔ 22 ቀን የሸገር ታይምስ የመረጃ ቅኝቶቻችን እነሆ ተጀመሩ። እንደተለመደው አበይት ነጥቦቹን አስቀድመን እናስተዋውቃችሁ። ለጠቅላይ ሚኒስትርነት እየተዘጋጀ የሚመስለው ፖለቲከኛ ጃዋር መሐመድና የቅርብ ጓደኛው የምትባለው ቤቲ ኤልቲቪ ከሰሞኑ ያወጣችው መረጃ የቅኝታችን ትኩረት ነው። አዳዲስ አዋጆችን በተከታታይ እያወጣ የሚገኘው የሚኒስትሮች ምክር ቤት እንዲሁም በቅርቡ ለአብይ አህመድ ካቢኔ እንደሚቀርብ የሚጠበቀው ቁልፍ ጉዳይ በዝርዝር ይደመጣል። ሌሎችም ጉዳዮች የጥንቅራችን አካል ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ቀዳሚ ጉዳያችን እናምራ። ለጠቅላይ ሚኒስትርነት እየተዘጋጀ የሚመስለው ፖለቲከኛ ጃዋር መሐመድና የቅርብ ጓደኛው የምትባለው ቤቲ በተለምዶ ኤልቲቪ ከሰሞኑ ያወጣችውን መረጃ እንመልከት። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ፕሮፌሰር መረራ ጉዲና በአንድ ወቅት የኢትዮጵያን ወቅታዊ ሁኔታና የፖለቲከኞችን እጣ ፈንታ ሲናገሩ ወይ እንደ ጃዋር ሀገር መልቀቅ አሊያም እንደ ታየ ደንዳ እስር ቤት መግባት ነው ሲሉ ገልጸው ነበር። ይህ የፕሮፌሰሩ ንግግር ትክክል ነው ሲሉ የደገፉት ቢኖሩም ጃዋርን ከሀገር መልቀቅ በተመለከተ ግን መረራ ከተናገሩት የተለየ ዓላማ ያለው ሀገር መልቀቅና ጎረቤት ሀገር የመቀመጥ እቅድ ነው ሲሉ የሚናገሩ አሉ። ጃዋር ባልተለመደ መልኩ ከአንጋፋው ጋዜጠኛ ደረጀ ኃይሌ ከኬንያ ናይሮቢ ያደረገው ቃለ ምልልስ ሙገሳን የቸረው ቢሆንም አንዳንዶች ግን የብልጽግና ደጋፊና አዛኝ ሆኖ የመጣበት ቃለ ምልልስ ነው ሲሉ የተቹትም ነበሩ። ይህን መሰል ትችት በዋናነት ከአክራሪ ኦሮሞና ትግራይ አክቲቪስቶች እንዲሁም የዩቲዩብ ሚዲያ ተንታኞች በስፋት ሲንጸባረቁ ነበር። ነገር ግን ኬንያ በተደረገውና በነገራችን ላይ በተሰኘው የደረጀ ኃይሌ ዝግጅት ላይ ለተከታታይ ክፍሎች በዘለቀውና ሚሊየን እይታን ባገኘው ቃለ ምልልስ ጃዋር ስለ መስከኑ፣ በስር ቆይታው ስለተማራቸው ቁም ነገሮች፣ ስለ ሰላምና የጦርነት አስከፊነት በተደጋጋሚ ሲናገር መደመጡ ለበርካታ መላምቶች ያጋለጠውም ነበር። ከመላምት ያለፈው ቁም ነገር ግን የጃዋር በኬንያ ለመኖር መምረጥ ነበር። በእርግጥ በወቅቱ ጋዜጠኛ ደረጀ ለምን እዚህ ጎረቤት ሀገር ኬንያ መኖርን መረጥክ ሲል ጥያቄ አቅርቦለት ነበር። ጃዋር ግን ለዚህ ጥያቄ ቀጥተኛ መልስ ለመስጠት አልደፈረም ነበር። የኔ ንግግር፣ የኔ ፖለቲካ አቋም ባንጸባረቅ በኢትዮጵያ ውስጥ እሳት ከሚያስነሳ ዝምታ መርጬ ገለል ብል ይሻለኛል የሚል አጭር መልስ ነበር የሰጠው። ለጉዳዩ የቀረበ ምንጭ አለን የሚሉ ወገኖች ግን ጃዋር ጎረቤት ሀገር ኬንያ ለመኖር የመረጠበት ዋነኛ ምክንያት በኢትዮጵያ ካለው መንግስት ጋር ድጋሚ ቅራኔ ውስጥ ላለመግባት፣ ድጋሚ ወደ እስር ቤት የመግባት ስጋትን ለማስወገድ ከሚል የግል ስሜት አይደለም። ጃዋር ኬንያ የሄደው በአሜሪካ መንግስት ድጋፍና ሀሳብ አቅራቢነት ነው ሲሉ የሚናገሩ ወገኖች አሉ። ታዋቂው ፖለቲከኛ ጃዋር ልክ እንደ ስራ ባልደረባው አቶ በቀለ ገርባ ሁሉ ወደ አሜሪካ ኮብልሎ ከመሄድና በዚያው ቀርቶ ስለ መንግስት ተቃራኒ ሀሳቦችን የተቃውሞ አቋሞችን ከማራመድ ይልቅ ኬንያ ሆኖ የኢትዮጵያን ሁኔታ በቅርበት እየተከታተለና ራሱን እያዘጋጀ እንዲቆይ የፈለገችው አሜሪካ ነች ሲሉ የሚናገሩት እነኚህ ምንጮች፣ ለምን ዋሽንግተን በዚህ ደረጃ ፖለቲከኛውን ከኢትዮጵያ ገለል እንዲል ፈለገች የሚለውን ምክንያት ግን በግልጽ ሲያስቀምጡ አይስተዋልም። ጃዋር በአሜሪካ ተባባሪነት ኬንያ እንዲቀመጥ መደረጉ ብቻ ሳይሆን ከወትሮ የሚታወቅበት ባህሪው በተቃራኒው ለዘብተኛ አቋም ይዞ የቀጠለበት ምክንያት ሰውየው ከነበረበት የጽንፍ ፖለቲካ ወደ ሀገር መሪነት እቅድ መሸጋገሩን የሚያሳይ ነው ይላሉ። ፖለቲከኛ ጃዋር መሐመድ ለጠቅላይ ሚኒስትርነት እየተዘጋጀ ይመስላል ሲሉም ተንትነዋል። ለዚህ መከራከሪያ የሚያቀርቡት አንኳር ነጥብ በቅርብ ወራት ባልተለመደ መልኩ ከከረረ ተቃውሞ ወደ ለዘብተኛ አቋምና መለሳለስ መመለሱ ብቻ ሳይሆን የኢትዮጵያን ሀገረ መንግስት መቀበሉን የሚያሳዩ የሰላምና አሸማጋይ ሀሳቦችን ማቅረቡንም ጭምር ነው። ጃዋር በቅርቡ ለፋኖ ኃይሎች የሰላም ጥሪ ሲያቀርብ የመከላከያ ሰራዊት እንደ አንድ ሀገራዊና የሚከበር ተቋም ገልጾት ነበር። ይህ ማለት ሰራዊቱ የሀገር ሀብት እንጂ የፓርቲ ንብረት አለመሆኑን በይፋ ማመኑንና ከመንግስት መፍረስ አሊያም መቀያየር ጋር ሳይገናኝ የሀገሪቱን ቀጣይነት የደህንነት ዘብ ሆኖ ሊቀጥል የሚገባው ተቋም መሆኑን አምኖ የተቀበለበት ነው ይላሉ። የመከላከያ ሰራዊት ጀኔራል መኮንኖች ለፋኖ ታጣቂዎች ይዘው ብቅ ያሉት የሰላም አማራጭ የሚወደስ መሆኑን ከገለጸ በኋላ ፖለቲከኞችን መተቸቱ ተቃዋሚ ኃይሎች ጉዳያቸውን ከገዢ ቡድኖች እንጂ እንደ መከላከያ አይነት የሀገር ደህንነት ተቋም ጋር መሆን እንደሌለበት ትምህርት የሚሰጥ ነው ሲሉ ጃዋር ነገ መከላከያን መሪ ሆኖ ለማዘዝ እየተዘጋጀ ነው ሲሉ ነው የገለጹት። በእርግጥ ሰራዊቱ የተቃዋሚ ፖለቲከኞችን በዚህ ልክ ሊመለከታቸው እንደሚገባና ራሱን ከገዢ ኃይሎች ተጽዕኖ ማራቅ እንዳለበት መርሆች ቢያስገድዱም ፖለቲከኛው ጃዋር መሐመድ ለጠቅላይ ሚኒስትርነት እየተዘጋጀ ይመስላል የሚሉ ወገኖች የሚያቀርቡት ሌላኛው መከራከሪያ የሰላምና አሸማጋይ ሀሳቦችን በተደጋጋሚ ማሰማቱን ነው። በዋናነትም ከሚታወቅበት የትግል ሜዳው የኦሮሚያ ክልል ወጥቶ በአማራና ትግራይ ክልል ፖለቲካ ሂደቶች ላይ አዎንታዊ ሀሳቦችን ማንጸባረቅ ከጀመረ ሰነባብቷል። በአማራ ክልል የሚካሄደው ጦርነት በርካታ ተማሪዎችን ከትምህርት ገበታ ማስቀረቱ የሚያንገበግበው የሚመስለው ጃዋር ይህን
እብደት አስቁሙ የነገው ትውልድ እጣፈንታ የሚገዳችሁ ከሆነ የአማራ ክልል የርስ በርስ ግጭት እንዲቆም ጫና ፍጠሩ ሲልም ይመክራል። የብቻ አይደለም የአማራና ትግራይ ፖለቲከኞች የሚፋጠጡበት በዋናነትም የወልቃይትና ራያ የማንነትና ወሰን ይገባኛል ጥያቄ ዳግም ሁለቱን ክልሎች ወደ ግጭት እንዳያመራ ማጥብቆ ሲመክር ይታያል። ግዢው ፓርቲ ብልጽግና ከህዝብ ጋር ይቃረንባቸዋል ተብሎ የሚታሰቡ አጀንዳዎች ላይ ጋዛር ከፍክፎ ሰዓት ከመቀጣጠል በዝምታ ባልፍ ይሻለኛል የሚል አማራጭ ከወሰደ ቆይቷል። እናም እነኚህ ኮትሮ የፖለቲካ አቀራረቡ የተለያዩ ባህሪዎች በአሜሪካ መንግስት ትብብርና ሐሳብ አቅራቢነት ኬንያ እንዲቀመጥ መደረግ ፖለቲከኛው ለጠቅላይ ሚኒስትርነት እየተዘጋጀ ይመስላል የሚል ትንታኔ እንዲሰጥበት ምክንያት ሆኗል። በእርግጥ ጀዋር እጅጉ ስብስብ የሆነውን የኢትዮጵያ ፖለቲካ መንበር ለመቆጣጠር ከፈለገ በሽሽት አሊያም ራስን በማግለል ሳይሆን እዚሁ ራሱን እሳቱን ወላፈኑን በመጋፈጥ ነው ሲሉ አቋማቸውን የሚያንጸባርቋሉ። ለዚህ መከራከሪያቸው ከዚህ በኋላ ስልጣን በአቋራጭ አሊያም ባንጋሾች ወይም ኪንግ ሜከርስ ወደ 4 ኪሎ መንበር ስልጣን የመውጣት እድሉ ጠባብ ነው የሚል ይመስላል። ጃዋር ሲሞቅ በማንኪያ ሲቀዘቅዝ በእጅ ይሉት አይነት አቋሙ ረጅም መንገድ አያስጉዘውም በማለት ምናልባትም በዚህ መሀል መንገድ የያዘ የፖለቲካ አቋም ጅማሮ ከቀጠለ ብዙዎች እያደር ጽንፍ ረገጥ ሲሉ የሚተቹት ኦፌኮ ፓርቲን አሻሽሎ 4 ኪሎ ሚኒሊክ ቤተ መንግስት ካልተሳካ እየተራዘመ እየተዘራ በሚገኘው እንጦጦ የጫካ ቤተ መንግስት ሊነክስ የሚችልበት እድል አለው ሲሉ የሞገቱም አልጠፉም። ከዚህ ቀደም የፖለቲከኛው ጃዋር የቅርብ ጓደኛ እንደሆነች የሚነገርላት ቤቴልሄም ታፈሰ ወይም ቤቴል ቲቪ በሚል የቴሌቪዥን ቃለ ምልልስ አዘጋጅ ስም የምትታወቀው ጃዋርን ውሸታ ሙረኛ ስትል ተችተዋለች። ይህን ያለችበት መንገድ ጃዋር ምስኪን፣ ፈጥኖ ደራሽ፣ አዳኝ የሚፈልግ ሰው እንጂ እንደፈለገ የሚያዘው ቀይሮ የሌለው መሆኑን ለመግለጽ ይመስላል። ጃዋር ከዚህ ቀደም ሲጠራው በአንድ ፊሽካ የሚሰበሰበው የወጣት ቡድን አልነበረውም የምትለው ግለሰቧ ቢሆንም አኖሮ ድረሱልኝ እያለ ሲጠራ ደርሰው ባዳኑት እስር ቤት ለወራት ሲቆይ ወህኒ ቤቱን ሰብረው ባስወጡት ስትል ነበር የገለጸችው። የዚህ አገላለጽ ሰምና ወርቅ ሲጣራ ጃዋር ራሱን ችሎ የሚንቀሳቀስ አጃቢ የሌለው ፖለቲከኛ ነው የሚል ይመስላል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። አዳዲስ አዋጆችን በተከታታይ እያወጣ የሚገኘው የሚኒስትሮች ምክር ቤት በቅርቡ ለአብይ አህመድ ካቢኔ እንደሚቀርብ የሚጠበቀውን ቁልፍ ጉዳይ እናስደምጣችሁ። የኢትዮጵያ ኢንሹራንስ ኢንዱስትሪን የተመለከተ ረቂቅ ለሚኒስትሮች ምክር ቤት ሊቀርብ እንደሆነ ዋዜማ ዘግባለች። የኢትዮጵያን ኢኮኖሚ ሆነ የፋይናንስ ንዑስ ክፍለ ኢኮኖሚውን በመሰረታዊነት የሚቀይሩ አዳዲስ አዋጆችን በተከታታይ እያወጣ ያለው የጠቅላይ ሚኒስትር አብይ ካቢኔ በኢንሹራንስ ኢንዱስትሪው በኩል ረዘም ላለ ጊዜ ሲጠበቅ የነበረውን አዋጅ ሊቀርብለት እንደሆነ ተሰምቷል። እንደ ዋዜማ የመረጃ ምንጭ ከሆነ በቀጣዮች ሳምንታት ለካቢኔ ይቀርባል ተብሎ የሚጠበቀው ረቂቅ አዋጅ የአገሪቱ የኢንሹራንስ ድርጅቶችን አስመልክቶ የሚቆጣጠራቸውን አካል ከብሔራዊ ባንክ አስወጥቶ ሌላ እነርሱን ብቻ የሚመለከት ተቆጣጣሪ ተቋም ለማቋቋም ያለመ እንደሆነ ተሰምቷል። በዓለም ባንክ አማካኝነት ከስድስት ዓመታት በፊት የተጀመረው የዚህ አዋጅ አስፈላጊነት ጥናት የውጭ ኩባንያዎች ወደ አገር ቤት እንዲገቡ ምክር ሀሳብ እንደማያቀርብ ግን ምንጩ ጠቅሷል። በዓለም ባንክና በብሔራዊ ባንክ ባለሙያዎች አማካኝነት ተረቆ አልቋል የተባለው ረቂቅ አዋጅ የግል ኢንሹራንስ ድርጅቶች የቦርድ አባላት የሚሆኑ ከፍተኛ የአስተዳደር ኃላፊዎች ሀሳብ እንዳልተጠየቀበት ያወሱት አንድ የዋዜማ ምንጭ የሚኒስትሮች ምክር ቤት ከተመለከተው በኋላ እናወያያችኋለን መባላቸውን መናገራቸውን ዘገባው አክሏል። ከወራት በፊት የተሾሙት የባንኩ ገዢ ማሞ ምህረቱ ይህ ተቋም እንዲቋቋም ጠንከር ያለ ግፊት ሲያደርጉ መቆየታቸውን ዋዜማ ተረድታለች። የኢትዮጵያ ብሔራዊ ባንክ በያዝነው ወር መገባደጃ ይህንኑ ተቋም ለማቋቋምና ከቀጣዩ በጀት ዓመት ጀምሮ የኢንሹራንስ ኩባንያዎች በዚህ ተቋም ስር እንዲሆኑ መወሰኑም ተሰምቷል። በዚህ አዋጅም ግማሽ ክፍለ ዘመን ለሚሆን ጊዜ የኢንሹራንስ ሴክተሩን ሲመራ የነበረው ብሔራዊ ባንክ የመቆጣጠር ኃላፊነቱ የሚያበቃ ይሆናል። የአገሪቱ የኢንሹራንስ ድርጅቶች ካለፉት ጥቂት ዓመታት ወዲህ የኢንሹራንስ ንዑስ ፋይናንሻል ኢኮኖሚውን በብሔራዊ ባንክ ቁጥጥር ስር መሆኑ ሊኖራቸው ይችል የነበረው እድገት እንደገደበባቸው በተለያዩ መድረኮች ሲወተውቱ ሰንብተዋል። እንደ ኢንሹራንስ ኩባንያዎች አመራሮችና ክፍለ ኢኮኖሚውን በቅርበት እንደሚያውቁት ባለሙያዎች ገለጻ ከሶስት አስርት ዓመታት በላይ የቆየው ይህ የቁጥጥር መስመር አዳዲስ የኢንሹራንስ ድርጅቶች ወደ ክፍለ ኢኮኖሚው እንዳይገቡ ከማገዱ ባለፈ ተጨማሪ የኢንሹራንስ አገልግሎቶችን ለማቅረብ እጅግ እንደገደባቸው ይናገራሉ። የባንኮች ቁጥር ሲጨምር የኢንሹራንሶች እድገት ለማስገሙ ክፍለ ኢኮኖሚው በብሔራዊ ባንክ ስር መሆኑ እንቅፋት ሆኖ መቆየቱ ይነሳል። ልክ የዛሬ ዓመት አዲስ አበባ ውስጥ በተካሄደ አንድ አህጉር አቀፍ ስብሰባ ላይ በተናጋሪነት የተገኙት የብሔራዊ ባንክ ምክትል ገዢ ዶክተር ሰለሞን ደስታ የአገሪቱ የኢንሹራንስ ክፍለ ኢኮኖሚ ለውጭ የኢንሹራንስ ድርጅቶች ክፍት እንዲደረግ ተናግረው ነበር። ከዚህ በተጨማሪም ለረጅም ጊዜ የኢትዮጵያ ዜግነት ብቻ በነበራቸው ባለሀብቶች ተይዞ የቆየው ኢንዱስትሪው ከሶስት ዓመታት በፊት የባህር ማዶ ዜግነት የያዙ ትውልደ ኢትዮጵያውያንም እንዲሳተፉበት የሚያስችል አዋጅ በህዝብ እንደራሴዎች እንዲጸድቅ መደረጉ ይታወሳል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ይገኛል።
ከኦሮሚያ ክልል ተፈናቅለው በአማራ ክልል የተለያዩ የተፈናቃዮች መጠለያ ጣቢያዎች ከነበሩበትና ሁለቱ ክልሎች በተስማሙበት መሰረት ወደ ኦሮሚያ ክልል ምዕራብ ወለጋ ዞን ከተመለሱት ተፈናቃዮች መካከል የተገባው ቃል ተግባራዊ ያልሆነም በሚል ወደ አማራ ክልል እንደገና የተመለሱ ተፈናቃዮች ተናግረዋል። ከኦሮሚያ ክልል ተፈናቅለው በአማራ ክልል የተለያዩ የተፈናቃዮች መጠለያ ጣቢያዎች ከነበሩት ሁለቱ ክልሎች በተስማሙት መሰረት የተገባው ቃል ተግባራዊ ያልሆነም በሚል ወደ አማራ ክልል እንደገና የተመለሱ ተፈናቃዮች የምዕራብ ወለጋ ዞን ቡኖ ጎኖፋ አደጋ መከላከል ጽፈት ቤት አንዳንድ ያልተሟሉ ነገሮች መኖራቸውን አመልክቷል። በ2014 በአካባቢው በነበረው ግጭትና ለመረጋጋት ከምዕራብ ወለጋ ዞን ተፈናቅለው በአማራ ክልል የተለያዩ የመጠለያ ጣቢያዎች ከሚገኙት ተፈናቃዮች መካከል የአማራና የኦሮሚያ ክልሎች በደረሱበት ስምምነት መሰረት የተወሰኑት ከሚያዝያ 2016 ጀምሮ ወደ ቀደመ ቀያቸው መመለስ ጀምረዋል። ሆኖም ወደ ቦታቸው ከደረሱ በኋላ ያለው ነገር እንዳልጠበቅነው ነው በሚል አንዳንዶቹ ወደ አማራ ክልል እንደገና እየተመለሱ እንደሆነ ነው የሚገልጹት። አንድ ተፈናቃይ በተለይም በስም የጠቀሱት የወረዳው አስተባባሪ ያሉት ግለሰብ አገር አለን ብላችሁ ስለሄዳችሁ እዚህ ምንም ነገር የላችሁም እንዳሏቸውና የተስተካከለ ነገር ባለመኖሩ ከነቤተሰቦቻቸው ወደ አማራ ክልል መመለሳቸውን እንደተናገሩ የጀርመን ድምፅ ራዲዮ ዘግበዋል። የአማራ ክልል መንግስት ከኦሮሚያ ክልል መንግስት ጋር ተስማምተዋል፣ መቋቋሚያም ተሰጥቷችሁ በቤታችሁ አገር ሰላም ሆኗል ተብለን ተመለስን። እዚያ ስንደርስ ግን ተገላባጩና ያገኘ ነው የወጣሁት ከምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ነበር። እንኳን ቤታችን ልንገባ ቀርቶ መጠለያም በቅጡ አላገኘንም። እናንተ አገር አለን ብላችሁ አይደል ወደ አማራ ክልል ሄዳችሁ የነበረው? ተመልሳችሁ ከመጣችሁ ደግሞ አደብ ገዝታችሁ ተቀመጡ፣ ይህ ጎደለ አትበሉ የሚል ማስፈራሪያ የሚሰጥ አስተባባሪ አለ ብለዋል። ከመሞት መሰንበት ይሻላል ብለን ለቀን መጣን። ምን እናደርጋለን? በፊትም 3 የቤተሰብ አባላት ሞተውብኛል። አሁን ልጄ ሞቷል። የልጄ ልጆች ጨምሬ 13 ቤተሰቦች ይዤ ሄጄ መልሼ ይዤ ተመልሻለሁ ብለዋል። ሌላኛው አስተያየት ሰጪ መንግስት ቃል የገባልን ነገር ተግባራዊ ባለመሆኑ የእርሻ ቦታና ግብዓት መቅረብ ባለመቻሉ ወደ አማራ ክልል ተመልሻለሁ ነው ያሉት። በኦሮሚያ ክልል የምዕራብ ወለጋ ቡና ጎኖፋ አደጋ መከላከልና ምግብ ዋስትና ጽህፈት ቤት ኃላፊ ወይዘሮ ነጻነት አለማየሁ ስለ ሁኔታው ተጠይቀው በሰጡት ምላሽ የግብርና ግብዓት ማቅረብ የጽህፈት ቤታቸው ኃላፊነት ባይሆንም የክልሉ ግብርና ቢሮ ግብዓት እንዲያቀርብ እንደተገለጸለት አመልክተው ግን እስካሁን ተግባራዊ እንዳልሆነ ተናግረዋል። ተፈናቃዮች እንደገና ወደ አማራ ክልል እየተመለሱ ነው ስለተባለው መረጃ እንደሌላቸው ተጠይቀው እንደነበር የጀርመን ድምፅ ዘገባ አስታውሶ አንዳንዶች እየተመለሱ ነው የሚባል ነገር እንሰማለን፣ የተወሰኑ ስምም ደርሶኛል የሚል ምላሽ ሰጥተዋል። ተፈናቃዮቹ በስም ጠቅሰው አቤቱታ ያቀረቡበትን ግለሰብ ስሙን እንደሚያውቁት ኃላፊው አመልክተው አድርሷል ስለተባለው ጉዳይም እንደሚያጣሩ ነው ያስረዱት። የተፈናቃዮችን አቤቱታ በተመለከተ ለአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ምክትል ኃላፊ አቶ ወንዶሰን ለገሰ ደውለን መረጃ እንደሌላቸው ጠቁመው ስለ ጉዳዩ የክልሉን አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽነር መጠየቅ አለበት ሲሉ ጥያቄውን ከራሳቸው አሽሽተዋል። ያም ሆኖ ለአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽነር ዲያቆን ተስፋሁን ባታብል ለኦሮሚያ ክልል ቡኖ ጎኖፋ ኃላፊ አቶ ሞገስ አዳይ ቢደወልም የሁለቱም ስልክ እንደማይነሳ ዘገባው አትቷል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።